ሻሎም ቅዱሳን እንዴት ናችሁ? በእነዚህ ሶስት ምን ትማራለህ የሚልና ያለው ሶስት ነጥቦች እናገራለሁና የጌታ ቤተሰቦች ምን እንማራለን ከነዚህ ሶስት ነጥቦች? ቬሪ ሲሪየስ ሶስቱ ተመሳሳይ ነገር ናቸው። አይ ሚን ተመሳሳይ ትምህርት ነው የሚያስተምሩን፣ የተለያየ ይመስላል ግን አንድ ናቸው። ቁጥር 1 እግዚአብሔር በአዲስ ኪዳን ለኛ የተናገረበት መንገድ አንድ ዕብራውያን 1:1-3 ከመያታችን በፊት በብሉይ ኪዳን እግዚአብሔር ለብሉይ ኪዳን ሕዝቦች በሙሉ በነቢያት አድርጎ ይናገራቸው ነበር ይላል መጽሐፍ። ሌላ በሕልምና በራእይ በመገለጥ አልፎ አልፎ በደመናም ይናገራቸው እንደነበር መጽሐፍ ይነግረናል። አንድ የሆነ ምድራዊ ኤግዛምፕል ላመጣና ከሱ እንማራለን ብዬ ስለምገምት ነው። ኖርማሊ በምዕራብ ዓለም በተለይ ቶታሊ ስፔሻሊ የአገሮች አካሄድ ስናየው ንጉስ ከንጉስ ፕሬዚደንት ከፕሬዚደንት ከፕራይም ሚኒስተር ከፕራይም ሚኒስተር እንዲያው ባነጋገራቸው በቴሌቪዥን ሲነግሩን ከእኩያው ጋር ተገናኙ የሚል ዜና እንሰማለን። ይህ ማለት ያው የትምህርት ሚኒስተር ከትምህርት ሚኒስተር የእርሻ ሚኒስተር ከእርሻ ሚኒስተር እየተባባለ ነው የሚሄደው። ሊተራሊ አንዳንድ ጊዜ ምዕራብ ዓለም ሲመጡ አፍሪካን ሀገር መሪዎች የሚደረጉ መተላለፍ ካልሆነ በስተቀር ማለት ነው። የገዛ ራሳቸው አሰራር አላቸው። እኛ እግዚአብሔር የሰው ልጆች እንዴት እንዳከበረን በተለይ በአዲስ ኪዳን ስንመጣ እኛ የተናገረበት መንገድ ማሰብ ነው። ዕብራውያን 1:1-3 በፊት በነቢያቶች ለአባቶቻችሁ ተናገራቸው ብሎ የብሉይ ኪዳን ሰዎች ካስቀመጠ በኋላ የዕብራውያን መጽሐፍ በጠቅላላው ስም ስንሰጠው በተደጋጋሚ የምናገኛት ቃል የበለጠ የሚል ቃል እናገኛለን፣ ወይም የተሻለ የሚል ቃል ተደጋጋሚ እናገኛለን በዕብራውያን መጽሐፍ ስለኛ የታሸ ዕብራውያን 10:38 ስለኛ የተሻለ ስላሰበ ይላል። ስለዚህ በተሻለ ዘመን በበለጠ ዘመን ነው ያለነውና እኛ መጨረሻ ዘመን የምንገኘው ግና በልጁ ከአብ ከላይ ከሰማይ ከአርያም ከእቅፉ የወጣ በልጁ አድርጎ ተናገረን ይላል። ምን አይነት የከበርን ሰዎች ነን! እኔ ሳስብ የእግዚአብሔር ክብር አይደለም ማስበው፣ ሳስብ የልጁ ክብር አይደለም ሳስበው። እኔ ነገር የተጨረሰና የታወቀ ነው። ግን እግዚአብሔር ለሰው ልጆች ያላቸው ክብር ለኛ ያለው ክብር ይት በልጁ አድርጎ ተናገረን ይላል። እንዴት የከበርን ሰዎች ነን! እንዴት በደም የታጠብን ሰዎች ነን! እንዴት ተፈላጊዎች ነን! በነገራችን ላይ ፈልገ የምታገኘው ነገር አስበው። አያችሁ ባነጋገራችሁ ራሱ በጣም ስለፈለኩት ስንት ቦታ ሄድኩ መሰላችሁ? ነው ብዙ ብር ነው ያወጣሁለት ያረፈላለኩት ቦታ የለም የሚል አነጋገር ዘውትር የታወቀ ነውና በጣም ተፈላጊው ነገር እንዴት እንደሚያደግማችሁ ኢኮኖሚካሊ፣ ማቴሪያሊ፣ ሜንታሊ ታቆታላችሁ። እና ተፈልገ የተገኘ ስለሆንክ በጣም ተፈልጌ ስለተገኘው በጣም ተፈልገን ከስንት ነገር ስለተገኘን መጀመሪያው ማወቅ ያለብን ተፈላጊዎች ነን። እዛ ቦታ ላይ ግን የተናገረን ደግሞ በልጁ በኢየሱስ ክርስቶስ መሆኑ ምን አይነት ክብር ነው ያለኝን። በነገራችን ላይ ወንጌል ዮሐንስ 17 ብሎ አልኩት 14 የሰጠኝን ክብር ሰጥቷቸው ነው ያለ። ብዙ ጊዜ በጣም ይቅርታ አድርጉልኝ እንትን እንሆናለን፣ በጣም ስንመናፈስ መንፈሳውያን ስንበጫ እግዚአብሔር ክብር ብቻ የእግዚአብሔር ክብር ብቻ የእግዚአብሔር እሱ ራሱ ግን እግዚአብሔር ምን አለ? ወደ እኔ ክብር ጠሯኋችሁ። አንደኛ ጴጥሮስ 5:10 እዚህ ጋር ደግሞ የነገረን ምን ነው ስላቸው የሰጠኋቸው ክብር ሰጠኋቸው። ወንጌል ዮሐንስ 17:14 ሮሜ 8:29 ለጠራቸው አጸደቃቸው፣ ላጸደቃቸው አከበራቸው። ይህን ነገር እንትን ነው የምንላት አላደል፣ ይሄ ትዕቢት ነው አላደል። ሰርዘዋ ከመጽሐፍ ሰርዘው ተጽፏል እኮ እግዚአብሔር ያለው ማለት ብቻ ነው ያለብ። እግዚአብሔር እየተናገረው ያለመተረጓጎም መናገር ብቻ ነው ያላቸው። ስለዚህ ክብር ያለው የውለት በልጁ ነው የተናገረኝ። እንዴት የከበርክ ሰው ነኝ እኔ፣ እንዴት የከበርክ ሰው ነህ አንተ። እንዴት የውልሽ ባልሽና ሚስትህ በምን አይነት መንፈስና አይን ያየዋል? ለነሱ ይመለከታል። ልጆችህና አካባቢ ኢኮኖሚህና ይዞታ ሰዎች የሚሉ ነገር በሙሉ የገዛ ራሳቸው ይመለከት። አብ ግን በጣም ስለሚወድህ በከበረው በአንድ ልጁ ነው የመጣብህ የተናገረብህም ለሱ ነው። አንድ ቁጥር 2 ማወቅ ያለብን ነገር የተገዛንበት አንደኛ ጴጥሮስ 1:12-13 በተለይ አንደኛ ጴጥሮስ 1:18-19 የተገዛ እስኪ ኳሊቲ ልብሳችሁ ትይዙ። መቼም ሾፒንግ ላይ ስትሄዱ ሞስት ኦፍ ዘ ታይም ሶልድ የሚልና ታገኝታላችሁ አይደል? ተሽጠዋል አዎ ነው የምትሉት። ወይ ኖርማል ሄዳችሁ አንድ ጃካ $2000 አለ። ባለፈው ጊዜ አሜሪካን ሂጅ ያለው ያየሁት ብዙ ቦታ አለና አንዳንዱ ለልብስ ብዬ ራሴ እንትን የሆንኩበት ቦታ አለ እና $5000 ላ። ስለዚህ ጨርቁን ከመያት በፊት ገንዘቡ እየተመለከትክ ስለው በጣም እንዴት አይነት ነው ማለት ነው። የክረምት ሲሆን
ውሃ ዋትኮል ዝናብ ማያስገባ ዋትኮል ውሃ ማያስገባ በረዶ ማይነካው ዋትኮል አይሮን ብለው ነው የምትለው። እና ይገርመኛል እስከዚህ አይነት የውላችሁ የምታዩት ነገር የለጠፉበት ገንዘብ ተነስታችሁ ምን አይነት ክብር እንዳላችሁ የሆነ ሰዓችን ብገዛላችሁ ኦ ማይ ሎርድ እንድንወዳችሁ ነው ተስፋ። በተለይ ሚስቶቻችን ዋትኮል ባልየዋ የሆነ የከበረ ነገር ከገዛላት መናገር ትፈልጋለች። አሁን መገዛቱ ሲሆን የተገዛበት ክብር በተለይ ካወቀች። ዛሬ የምስራች አለኝ ነግራችሁ ፈልገው ይሄ ነው። አንተ አንቺ እኔን ሁላችን በጌታ በኢየሱስ ክርስቶስ የተገዛንበት በከበረው በኢየሱስ ደም ነው። ኦ ማይ ጋድ ማወቅ ይገባናል ማለት ነው። የተገዛንበት የኢየሱስ ደም ነው። ብሉይ ኪዳን ላይ ይህ ነው የበጎች የፍየሎች የእንስሶች ደም ይፈስ ነበር። ዕብራውያን 10ኛው ምዕራፍ የተሻለ ነገር ስለኛ ስላሰበ ይህን ነገር አሳልፉ። እኛ በአብ ዘንድ እግዚአብሔር ልጁ ኢየሱስ ክርስቶስ ይዞ ተሄደ የገዛ ራሱ ደሙ ነው። እንደ ብሉይ ኪዳን ካህናት የገዛ ራሳቸው ደም ይዘው መቅረብ እንደማይችሉ የበጎችና የእንስሶች ደም ይዘው መቅረብ ራሱ ያቅታቸው እንደነበር መጽሐፍ ሲነግረኛ፣ ግን የገዛ ራሱ ደም የተገዛንበት ዋጋ እኛ ሪሊዝ የተደረገው የተፈታንበት አጋሮ ይላል። አጋሮ ማለት ነው ስለ በግሪኩ አንድ ነገር ሰጥ ምብጃው ይባላል። በትግርኛ አንድ ነገር መስጠት አለበት አንድ ነገር ለማግኘት። አጋሮ ማለት የገዛ ራሱ ህይወቱ ይላል። መስዋዕት አድርጎ ደሙ መስዋዕት አድርጎ ነው እኛን ክርስቶስ ኢየሱስ ነፃ ያወጣና የተገዛንበት የተገዛን ገንዘብ ሰጥተን ልብስ እንደምንገዛ እኛን ነፃ እንድንወጣ ደሙ ነው የከፈለውና ዋጋችን በጣም የከበረ ነው። አንተ አንቺ እኔ ማወቅ ያለብን የኛ ክብር የሚለካው ባለን ገንዘብ አይደለም፣ በምንነዳው መኪና፣ በምንኖረው ቤት አይደለም። ይህ ሁሉ ኃላፊ ነው። በሚመጣውና በሚሄድ በሚገኝና በሚታጣ ገንዘብ አይደለም። የእናንተ መለኪያ የኢየሱስ ደም ነው። በቤተ ክርስቲያን ያላችሁ ቅዱሳን አማኞች እርስ በርሳችሁ መተያየት አለባችሁ። ጎን ያለ ሰው የምታውቀውና የማታውቀው አማኝ የትኛው ትምህርት ተከትሎ የትኛው አይነት ሰው ሆኖ የትኛው መንፈሳዊ ለበል ሆኖ እያንዳንዳችን ልብ እግዚአብሔር ስለሚያውቅ ማወቅ ያለብን እውነት የተገዛበት የከበረ ደም ነው። ሶስተኛ ማወቅ ያለብን ነገር የተሰጠን ነገር የበለጠው እግዚአብሔር ስጦታ በልቡ ያለ መንፈሱን የሰጠን መጽሐፍ በዚህ ነው ያከበረን። አንደኛ ጴጥሮስ አንደኛ ቆሮንቶስ 2 ከ9 እስከ 11 ምን ነው የሚለው መጽሐፍ ሲናገር መንፈስ ቅዱስ እንደገለጠልን ይላል። ኦ ማይ ጋድ አይን ያላየው ጆሮ ያልሰማው በሰው ልብ ያልታሰበ ለሚከተሉት ለሚፈቅሩት ለሚያፈቅሩት ሰጣቸዋል ከማለት በፊት ለክብራችን ከዘመናት በፊት የተዘጋጀ እዩት። ለክብራችን የምትለው ነገር አደራ እንዳሰርዘው አንዳንድ ሰው ለክብሩ አይልም ለክብራችን። እግዚአብሔር ሊያከብረ ፈልጋል እያልኩ ነኝ። ስለዚህ አከብርሃለሁ የሚል ትንቢት ከመጣ እሰየው፣ ካልመጣ ግን መጽሐፍ ተቀምጠዋል። ምንም ትንቢት አያስፈልግም። ከብርሃል በቃ እንትናና እንትና አከብርሃለሁ ተብሏል ብሎ ምንም ራስህን አትከትስ ኢንፈረንት ኮምፕሌክስ ውስጥ መግባት የለብህም። ከብርሃል ብሏል እግዚአብሔር በመንፈስ በኩል በዘመናት በፊት ለክብራችን እንዲያከብረን ስለ ምጽአት ብቻ ያያዙታል ሰዎች ይሄ ነገር። እግዚአብሔር ግን እንድትከብር ያደረገው ነገር አለ። ለክብራችን ያዘጋጀው ነው። ደስ ይበላችሁ ማለት ነው። ከብራችኋል። ከነዚህ ሶስት ምን ነው የምንማረው ካላችሁ እግዚአብሔር ከክብሩ የተነሳ እኛን እንዳከበረ። ስለዚህ እንደከበርክ የምታውቀው የሰማይ ዜግነት መሆን እንጂ እንደከበርክ የምታውቀው በወርገብህ አይደለም። እንደከበርክ የምታውቀው በመላእክት መታጀብህ እንጂ እንደከበርክ የምታውቀው የምትይዘው ወይም የምትነዳው መኪና አለ። እንደከበርክ የምታውቀው የሰማይ ዜግነት ይዘህ በዚህ ብዙ ዓለም ላይ መንቀሳቀስህ እንጂ በሰዎች መከበብህ አይደለም። እንደከበርክ የምታውቀው ኦ ማይ ጋድ የሆነ ሰርግ ድግስ ተደግሶ እንድትወሰድ ወይ ደግሞ ወደ አብ እንድትሄድ እየተዘጋጀ ያለ ሰው መሆንህ እንጂ ወይ ከነገስታት ፋሚሊ መሆንህ እንጂ እንደከበርክ የምታውቀው የምትኖረው ቤት አይደለም። ከብረሃል፣ ከብረሻል፣ ከብረናል። ሻሎም፣ ክብር ለሲዮ። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው ይባላል።
የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው መልእክት ይጫኑ። እናንተ ተባርካችኋል።